ካላ በኩል ያለው ሰውዬ ወዶ አነቀኝ ከወንበሩ ጋር አነቀኝ እሄኙ ከመኪና ቁልፉን ነቀለና ስልኬን ለመቀማት እንትንላል ይሞክራል አፈር ካሚለብስበት ሞቼ ከዛ ተርፌ ነው በዚህ እናንተ ፍት እግዚአብሔር አሻግሮኝ ከክፉ ይሰውርክ አለችና ጭንቅላቴ ላይ ማርዬ ላይና ቦርዴ ላይ ዘይቱን ቀባች እስቲ ቋንቋችን የሚገሚደ የሚቀላቀልብንም ማጋነት በዚህ ቅባት እንትን የውፍረት እስኪ ጣፋ ይጥፋ ከክፉ ይሰውር ይሰራል ኦኬ ይሰራል ከ2000 በላይ በቀን ይሰራል ጣብ የለም እግዚአብሔር ይመስገን እንኳን ደህና መጣችሁ አስቀድማችሁ ስማችሁን ታስተዋውቁናላችሁ ከየት እንደመጣክ አንተ ተነግረናለህ ከዛ ደግሞ በህይወትህ ጌታ ያደረጋውን ተነግረናለህ ስሜ አሸናፊ ተሰማ ባላለሁ የመጣሁት ከአባዶ ሰፈር ነው እግዚአብሔር ረቶኝ ዛሬ እዚህ የቆንኩት ትላንት 6 ሰዓት ወይ 9 ሰዓት አፈር ካሚለብስበት ሞቼ ከዛ ተርፌ ነው በዚህ እናንተ ፍት እግዚአብሔር አሻግሮኝ ቆንኩት የሆነው ነገር እኔ የራይድ ሹፌር ነኝ አርብ ሳምንት ባለቤቴን ይዤ መጥቼ ምሳ በልተን እዚህ አውርጃት የርኩኝ ፕሮግራም እንድትካፈል ስምንት ተኩል ላይ ማለት ነው ገብታ ፕሮግራም ተካፍላ እዚህ የተጸለ ዘይት ጋስታ ይዛ ወጣች ከዛ ወጥቻለሁ ስትል መጣውኝና አይ የተጸለ ዘይት አይደለም እኔ ነኝ ማለት የተገዛ ሳይሆን ይዤ ገባሁኝ እዚህ ቸርች ዘይት አይንተን አይደለም አይሸጥም ታንክ ዩ ተባረክ ሰላም ማለት ነው እና ዘይቱንም እንትን ያለችኝ ቤትም ደርሼ አይደለም በዚህ በኩል ወጣ እዚህ ሰዳቦ የለም እዛች ጋር ነው የቆምኩት እንደቆምኩት ገቢና ከፍታ ገባች ከክፉ ይሰውርክ አለችና ጭንቅላቴ ላይ ማርዬ ላይና ቦርዴ ላይ ዘይቱን ቀባች ከዛና ከእንትናልኩኝ ውስጤ የሆነ ይለ እንትን ይላል እኔስ በሰዓቱ እንዲኖ እንዲኖ እንትን ብዬ ማላልኩም ሄድን ወደ ቤት ደረስን ከዛ ሳምንቱ አለፈ አርብ ቀንም እንደዚህ አመጣዋትና አርብ እዛ ማዲያው ጋር 25 ጉዳይ ለ9 ሲሆን አውርጃት እኔ ወደ ስራ ሄድኩኝ ከዛ እሷ ወደዚህ ቸርች መጣች ቸርች ገባች ልክ ሜክስኮ ደርሼ አደባባዩ ጋር ሳውጭኝ ከሜክስኮ ኮካ ቅርብ ቦታ ነው የገባው ሰው 3 ሰው ነው ጭኛቸው ሄድኩኝ ልክ ኮካ አሚን ሆስፒታል ጀርባ ጋር እንዲዞሬ ነው የገባሁት ደርሰናል አቆምልን አሉ አቆንኩኝ እዚህ ጋር ወሰሉኝ ሂሳቡን ዘጋውኝና እንትን አልኩኝ ካላ በኩል ያለው ሰውዬ ወደው አነቀኝ ከወንበሩ ጋር አነቀኝ እሄኙ ከመኪና ቁልፉን ነቀለና ስልኬን ለመቀማት እንትን ላል ይሞክራል ከዛ ምንም እንትን የለም ድምጽ ተቋርጧል ብጮ ድምጽ አይሰማም የሰማይ አምላክ ሊያተርፈኝ ፈልጎ ካላ አንድ ሃይሎክስ መኪና ሁለት ሰው ያያዝ ባለቤትና ምስትናቸው እንዲህ ያለፉ ዞር ብሎ ሲያዩ ውስጥ ላይ እኔ ነፍሴ ልትወጣ እየጣርኩኝ ነው ውጋው ጨርሰው ነው የሚሉት ውጋው ጨርሰው ስለ የነበረውን ሴትየው ወደው ከመኪና ወጠችና ጩኸቷን ለቀቀች ስትጮህ እነሱ ጤሎ ወረዱ ከዛ በዛ ህይወት የተረፈ ቁልፉን ይዞ ሄዱ አስቀርሽው አልሰራ ያለ ቁልፍ መኪናው የሚያነሰው ቁልፍ ሄዷል እንብስለኝ ዝም ብዬ እዛው እንትኑ ላይ ያስቀመጥኩትን ቁልፍ ጌታው አንተ ትችላለህ ብዬ ሰክቼው እንዲህ ሲሞክረው መኪና ተነሳል የሷ ቤተሰብ እዛው 3 ቁጥር ማዞሪያ ጋር ነው ቶታል ሁለተኛ ማርሽ ላይ ነው መኪና ያለው ይሄ ሰውነቴ ደንዝዟል አይሰራም እንዴት ማርጌ መኪናዬን እነሱ ጋር ደረስኩኝና ቤተሰብ ሐኪም ቤት ወስዶኝ ተርፌ በእናንተ ፊት ቆም ያለው አመስግኑ ቀጥለን ካንቺ ደሞ ልንሰማ እንወዳለን ያንን ዘይት ስትወስጂ ምን ተማምነሽ ነበር በውስጥሽ የነበረው ነገር ምንድነው ይሄንን ነገርን እኔ ስሜ ኢየሩሳሌም ጥላሁን ይባላለሁ በነገራችን ላይ ዘይቱን ለማጸለይ የፈለኩበት ምክንያት
በዚ ሁለት ወር ካንዶር ወደዚህ በቃ ቤቱ ሰላም አልነበረንም መግባባት አንችልም በትንሽ ነገር እንተነላለን ማለት ነው ጥብ ምናምን ነበር ከዛ በፊት ግን በዚ ቤት በሚጸለየው ሁኔታ ሰው መስክሮ ሲወርድ ፓስተር ተስፋሁን ሲሰጣቸው ዘይት መቀበል ያቀታቸዋልና ይወድቃሉ ምናምንና ነግሯለሁ እሺ እዚህ ቤት ያለው ቅባት ኮሏለውና ካንዳ እንደኔ እዛ ቸርች ከርኩኝ አጋንንት ነው ጮህ የሚወጣብኝ ገና እጁን ሲጭንብኝ ይያልኩኝ ይለዋለሁ ኖርማሊ 3 ቁጥር ማዘሪያ ነው ከርቀት አንፃር አንመጣም ነበር አሁን ነው ወደዚህ ሪካፓዶ ይመጣ ነውና መጣሁኝ ማለት ነው እግዚአብሔር ይችላል ይሄን ያህል ውፍረት ቅባት ያለው ግሬስ አለ እዚህ ቤት ሪሊ አመንኩኝ መጣሁኝ እንደምነቴ ነው ተፈጠ የተደረገልኝ ዘይት ሁለት ዘይት ይዤ መጣሁኝ የእግዚአብሔር ሰው ሳምንት እኮ ነው አደጋው የደረሰው በሳምንቱ ነው የቅባት ሳምንት ነበር ዘይት አመጣሁኝ አስቀመጥኩና በቦታዬ ተቀመጥኩኝ ከዛ ባለቤቴ መጣ ከአገልግሎት በኋላ ወደ ቤት መሄድ ስላለብን ነው መጣ መኪና ውስጥ እንደገባሁኝ እንደነገራችሁ ማለት ነው ቀባሁት እስቲ ቋንቋችን የሚቀላቀልብንም አጋንንት በዚህ ቅባት እንትን የውፍረት እስኪ ጣፋ ይጥፋ ከክፉም ይሰወረ ይሰራል ኦኬ ይሰራል ከ2000 በላይ በቀን ይሰራል ጣብ የለም ከዛ እሱም እንትን እንዲል ነው በእምነት ነው የታመናችሁትን ያህል እግዚአብሔር እንትን ይላል ይሰራል አመንኩኝ ዳሽቦርዱ መሪውን ቀባሁኝ ሰው በሳምንቱ ይሄ ነገር እንትን አለ ማለት ነው የሶስት ልጆች አባት ነው ታደገው እግዚአብሔር ማለት ነው እግዚአብሔር ይባረክ ይሄንን ላደረገ ጌታ ጭብጨባው ያንሳል እና መስገናው እልልታ ጭብጨባ ይጨመርለት እግዚአብሔር መልካም ነው ሃሌሉያ